ማውዙን ሳንጠቀም እንዴት ኮምፒውተራችን ኦፍ ማድረግ እንችላለን? ዛሬ እንግዲህ ማቀርብላችሁ ማለት ነው ቻናላችን አዲስ ለሆናችሁ ደግሞ ዩቲዩብ ላይ ገብታችሁ እናት ኮምፒውተር ብላችሁ ሰርች አድርጋችሁ መጀመሪያ የሚመጣው የኔ ነው ማለት ነው። ይሄ መጀመሪያ የሚመጣው የኔ ነው። ሰብስክራይብ አድርጉ። እንዲሁም በየጊዜው የሚለቀቁ አዳዲስ መረጃዎች ምንም እንዳያመልጣችሁ ደግሞ የደወል ምልክት ተጫኑ። ኦል ሚለውን ትመርጣላችሁ። ማንኛውም አይነት የሚለቀቁ አዳዲስ ኢንፎርሜሽኖች አንድም አያመልጣችሁም ማለት ነው። አሁን ወደ ትምህርታችን እንሄዳለን። ተከታተሉ። ዛሬ ምንድናት አጠር ያለች ናት። ዛሬ አንዳንዶቹ በኢንቦክስ አንዳንድ ቤተሰቦች የጠየቁኝ ጥያቄ ነው። እንግዲህ ምንድነው እንግዲህ ማውዝን ሳንጠቀም እንዴት ኮምፒውተራችንን ሸት ዳውን ማድረግ እንችላለን ሚለው ነው። እንግዲህ ማውዝ ሳንጠቀም እንዲሁም ፕረስ በተኑን ሳንነካ እንዴት ኮምፒውተራችን ኦፍ ማድረግ እንደምንችል ነው ዛሬ ማሳያችሁ ማለት ነው። በጣም ምርጥ ነች፣ ተወዷታላችሁ። በርግጥ አብዛኞቻችሁ ታውቋት ይሆናል። ለማታውቁት እንግዲህ በጣም ምርጥ ነው። ስለዚህ ምንድን የምትጠቀሙት እንግዲህ ያው በኪቦርዱ ነው ማለት ነው። ለዛሬው ዝም ብዬ እንዲሁ በቪዲዮ መልክ ነው ያቀረብኩላችሁ። በቀጣይ ሰፋ ባለ እንትን አቀርብላችኋለሁ። ምንድነው የምታደርጉት እንግዲህ በኪቦርድ ነው የምታጠፉት። እንግዲህ የተከፈቱ ማንኛውም አይነት ፋይሎችን አፕሊኬሽኖችን ለመዝጋት እንግዲህ አልትና ኤፍ4ን ትነካላችሁ። አልትና ኤፍ4ን ስትነኩ የተከፈቱ ዳታዎችን በሙሉ ይዘጋልናል ኮምፒውተራችን ማለት ነው። አልት ፕላስ ኤፍ4 ስትሉት ይዘጋል። ኮምፒውተራችን ግን ሸት ዳውን ለማድረግ የምንጠቀመው ምንድነው? አልትን ትጫናላችሁ። ከዛ ኤፍ4ን ስትነኩ በቀጥታ ኮምፒውተራችን ሸት ዳውን የሚለውን እንትን ያመጣልናል፣ ኦፕሽን ያመጣዋል ማለት ነው። ሸት ዳውን ሚለውን ካመጣው በኋላ እንግዲህ በቀጥታ ምንድነው ለማጥፋት ኢንተርን ክሊክ እናደርጋለን። ኢንተርን ክሊክ እንዳደረግነ በቀጥታ ኮምፒውተራችን ኦፍ ይሆናል ማለት ነው። አብዛኞቹ ታውቁት ይሆናል። ለማታውቁት እንግዲህ ማውዝ ሳትጠቀሙ ወይም ፕረሱን ሳትጠቀሙ ለፈጣን ለመዝጋት እንግዲህ አልት ኤፍ4 በጣም ምርጥ ናት፣ ተወዷታላችሁ። እኔ አብዛኛውን ጊዜ በዛ ነው የምጠቀም። ያልተዘጉ አፕሊኬሽኖች ወይም ፋይሎችን ለመዝጋት ደግሞ አልት ፕላስ ኤፍ4 ስትነኩ በቀጥታ ይዘጋላችኋል። ለዛሬ ነበረች በጥያቄ ስለተጠየቁ ነው በአጭር መልኩ ያቀረብኩላችሁ እንጂ ሰፋ ባለ ጊዜ ሙሉ ቪዲዮዎችን ስለ ኮምፒውተር አቀርባለሁ በቀጣይ። ለዛሬ የነበረችኝ ትምህርት ይሄን ይመስል ነበረ። በያላችሁበት ሰላማችሁ ይብዛልኝ እያልኩ ቻናላችን አዲስ ለሆናችሁ ደግሞ ሰብስክራይብ ምትለውን ጠቅ ያደረጋችሁ ኦል ሚለውን ኖቲፊኬሽን ምረጡ። ማንኛውም አይነት የሚለቀቅ ቪዲዮ አንድም አያመልጣችሁም። ተከታተሉ። ያው መልካም ጊዜ ብያለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ባይ